ድመት ልክ እንደ ረጅም ጓደኛሞች ውሻን በድንገት አቅፋለች። አብረው ይጫወታሉ፣ እርስ በርሳቸው ተጣበቁ፣ እርስ በርሳቸው እንዲሞቁ ያደርጋሉ። በሁለት የተዘበራረቀ መካከል ልብ የሚያሞቅ ትዕይንት። ይህ ሰው ድመቷንና ውሻው እንደተተው ይናገራል። እዚህ ለስድስት ወራት ቆይተዋል። ድመቷ በየቀኑ ውሻው በሚሄድበት ቦታ ሁሉ ከውሻው ጋር ትቆያለች። ውሻውን በየቦታው ይከተላታል። ልክ እንደ ውሻው ጥላ ነው። ድመቶች በአንጻራዊ ሁኔታ አይናፋር ናቸው። አንድ ሰው በቀረበ ጊዜ ወደ ጎን ትሸሸጋለች፣ ነገር ግን ሩቅ አትሮጥም። ሰዎች ሲሄዱ ወደ ውሻው ትመለሳለች። ጌታውን በመጠባበቅ ላይ ያለ ብዙ ሰዎች እዛ ይኖራሉ። ድመቷ ሁል ጊዜ ለመደበቅ ወደ ጎን ትዘላለች። ማንም በማይኖርበት ጊዜ ስለ መተው ተመሳሳይ ስሜት ይሰማቸዋል። መተው አንድ ላይ ያመጣቸዋል። አንዱ የሌላውን ልብ የሚያስጠነቀቅ ብርሃን ነበር። አንዲት ሴት አየቻቸውና አዘነች። ለድሆች ፍጥረታት ጎጆ ሰራች። ብዙ ጊዜ ትመግባቸው ነበር። ነገር ግን በመጋዘን ውስጥ እያለ እንኳን ውሻው ሁል ጊዜ በአፓርታማ በር ላይ ይቆያል። በዝቅተኛ የሙቀት መጠን ምክንያት ጌታው ወደ ቤቱ የሚወስደውን ቀን ይጠባበቃል። ማታ ላይ ልጁ ውሻው ወደ ዋሻው እንዲመለስ ፈልጎ በአፓርታማው ፊት ለፊት ተቀምጠዋል። ውሻው ቦታውን ለማግኘት ተመለሰና ወደ ልጁ ሮጠ። ቦታው እንዲሰጠው ልጁን ቢለምነውም ልጁ ግን ተነስቶ ሄደ። ልጁ ሲሄድ ውሻው ወደኋላ ሮጠ። ምናልባት እዚህ ብቻ ነበር በሰላም መተኛት የሚችለው እና እሱ ብቻውን አይደለም። ድመቷ የውሻውን እረፍት እንዳትረብሽ ከመመገብ ተመልሳለች። ድመቷ ውሻውን ላለመቀስቀስ በእያንዳንዱ እንቅስቃሴ በጣም ጠንቃቃ ነች። ከዚያም ራሷን ቀበረች። በጣም ቀዝቃዛ ምሽት ነበር፣ ነገር ግን ጊዜው በፍቅር ተሞልቷል። አንድ ላይ ተጣበቁ። ቀዝቃዛ ሌሊት አብረው አሳልፈዋል። በማግስቱ ጠዋት በሚገቡትንና የሚወጡትን ሁሉ እያዩ ማጽዳት ጀመሩ። ጎረቤቶች የውሻው ባለቤት ከስድስት ወር በፊት ለቆ ቢሄድም አልወሰደውም። የድመቷ ባለቤት አረጋዊት ሴት ነች። ከጥቂት ወራት በፊት በአረጋውያን መንከባከቢያ ውስጥ ትኖር ነበር። የውሻው ባለቤት ከወጣበት ጊዜ ጀምሮ እጣ ፈንታ አንድ ላይ አመጣቸው። በየቀኑ ተስፋ ባለመቁረጡ ባለቤቱ እየጠበቀ እዚህ ይኖራል። ለ200 ቀንና ሌሊት እየጠበቀ ነው። ባለቤቱን ያገኘው ይሆን? ውሻ ወደ መንገደኞች በቅርብ ይመለከታል፣ ነገር ግን በህዝቡ ውስጥ የሚታወቅ ሰው ማግኘት አልተቻለም። በረጅም ጊዜ ጥበቃ መካከል አንድ ድመት ወደ ዓለም ውስጥ ገባች። ምናልባት የጌታውን ሐሳብ ማስወገድ ከባድ እንደሆነ ያውቃል። ድመቷ ጸጥ ያለ ጓደኝነትን ታሳያለች። ቢያንስ እሱ ከአሁን በኋላ ብቻውን አይደለም። ደግ ሰዎች ምግብ ያመጡላቸዋል እና ሁላችንም ተስፋ እናደርጋለን። የክረምቱ አጋማሽ ነው። የአየር ሁኔታ እየቀዘቀዘ ሲሄድ ድመቷና ውሻው አንድ ላይ ሊኖሩ ይችላሉ። ለጠፉ እንስሳት ፈተና ነው። ያለ ሰዎች እርዳታ ክረምቱ መቋቋም ይችላሉ? ከጥቂት ቀናት በኋላ ነዋሪዎች የነፍስ አድን ቡድን ጠሩ። አዳኞቹ ወደ መረብ ውስጥ እስኪገቡ ድረስ መረቦችን ዘረጉት። በዚህ ጊዜ ድመቱና ውሻው ምንም ያልተለመደ ነገር አላስተዋሉም ነበር። እመቤት እነሱን በምግብ ለመሳብ ትሞክራለች። ውሻው ግን በጣም ንቁ ነው። ምግቡን መሬት ላይ አሸተተ። መብላትን አልመረጠም፣ ይልቁንም ሮጦ ሄደ። ድመቷ ወደ መረቡ ገባች። ሰዎች ትንፋሹን ይይዛሉ። ድመቷ በሚቀጥለው ሰከንድ ውስጥ ታድጓል። ይህንን ትዕይንት ሲመለከት ውሻው በጣም ተጨነቀ። ጥቂት ጊዜ ጮኸ። ውሻው ጓደኛውን የሚነግራት ይመስላል፣ አንቺን ለማዳን እመለሳለሁ። በቀሪው ከሰዓት በኋላ ውሻው በአካባቢ አልታየም። በሌሊት ተመልሶ ይመጣል። ውሻው በእይታ ውስጥ እንደገና ይታያል። በጥንቃቄ ወደ በሩ ይሄዳል። በቅርበት ከተመለከቱ በኋላ ውሻው በደረጃ ላይ ቀስ ብሎ ይሄዳል። ዙሪያውን ይመለከታል። የቅርብ ጓደኛውን እየፈለገ ይመስላል። በድንገት አዳኞች መረቡን አጠበቡ። ውሻው በመረቡ ጠርዝ ላይ ያለ ማዳን አልተሳካም። ሁሉም ሰው እሱን ለማግኘት ቸኩሎ ነበር። ነገር ግን ውሻው ቀድሞው በሌሊት ጠፋ። በማግስቱ ጠዋት አካባቢውን እንደገና እንዳያመልጥ በአሳ ማጥመጃ መረብ ከበቡ። የነፍስ አድን ቡድን ድመቷን በሩ ላይ አስቀመጠ። ሁሉም ሰው ለድመቷ ተመልሶ እንዲመጣ ያምን ነበር። ሌሊት ሲመሽ ውሻው በአካባቢ ታየ። ደህንነቱ የተጠበቀ መሆኑን ለማረጋገጥ በንቃት ዙሪያውን ተመለከተ። ወደ ድመቷ ሮጠ። ውሻው በድመቷ ዙሪያ ያሽከረክራል። ጓደኛውን ለማዳን እያሰበ ይመስላል። ጊዜው ሲደርስ አዳኞች በሁሉም ሰው ጥረት እየገቡ ነው። ውሻው በመጨረሻ አዳኑት። ሁሉም በደስታ ጨበጨቡ። በጥንቃቄ ከተመረመሩ በኋላ ወደ እንስሳት ሕክምና ሆስፒታል ተወስደዋል። ዶክተሩ በጥሩ ሁኔታ ላይ መሆናቸውን ተናግረዋል። ይህ ሁሉ ደግ ልብ ላላቸው ሰዎች እንክብካቤና ትኩረት ምስጋና ይግባው። አፍቃሪ ባለቤትን እንደሚያገኙ ተስፋ አደርጋለሁ።